ጤና ይስጥልኝ የተወደዳችሁ የኢትዮ ፎረም ቤተሰቦች እንደምን ቆያችሁ? ለአሁን ያሰባሰብናቸውን መረጃዎች ከዚህ እንደሚከተለው ማቅረብ ጀመርን። አበይት ነጥቦቹን በቅድሚያ የቢሮ ሐላፊው ካዲስ አበባ ታፍነው ተወሰዱ። የቢሮ ሐላፊውን ከመታፈን ለማስለቀቅ የመከላከያና የፌደራል ፖሊስ አመራሮች ያደረጉት ጣልቃ ገብነት ሳይሳካ ቀርቷል። ከዚህ በፊትም በተመሳሳይ መንገድ ምክትል ርዕሰ መስተዳድሩ ታፍነው እንደነበር ተገልጿል። ከምንጮቻችን የተገኘው መረጃ ይቀርባል። ስለ ሰላም ተናገር ያለው አቅጣጫውን አሳይቻለሁ ሲሉ የቀድሞዋ ፕሬዝዳንት ሳህለወርቅ ዘውዴ ተናገሩ። በመጨረሻዎቹ አመታት የጦርነት ፕሮጀክቶቻቸውን የነቀፉባቸው ጠቅላይ ሚኒስትሩ በመስጋና መርሃ ግብራቸው ላይ ሳይገኙ ቀርተዋል። ተጨማሪ ያለን ብልጽግና የመንግስት ሰራተኞችን የፋኖ ደጋፊ በማለት ደሞዝ ከለከለም። በክልሉ ከሱዳን ድንበር ጋር በሚያገናኘው ቀጠና የሚደረገው ጦርነትም ከፍተኛ ሰብአዊ ጉዳት እያስተናገደ ያለ ሆኗል። የክልሉን ውሎ የተመለከተ ሪፖርት ተዘጋጅቷል። የአቶ ሽመልስ አብዲሳ አስተዳደር በክልሉ በጅምላ እየተደረገ ያለውን የወጣቶችን አፈሳ ካደም። በተመሳሳይ ከሰሞኑ በተለያዩ ስፍራዎች ሰላማዊ ሰልፍ ያስወጣቸውን ዜጎችን ጉዳይም እጅ የለበትም ሲል ገልጿል። እንቃኘዋለን። የአሜሪካ ፕሬዝደንታዊ ምርጫ ገና ሳይጠናቀቅ ለዶናልድ ትራምፕ እንኳን ደስ አለ መግለጫ ያወጣው የብልጽግናው መንግስት የሶማሌላንድ የምርጫ ውጤት ይፋ ከመሆኑ አንድ ሳምንት አስቀድሞ እንኳን ደስ አላችሁ ብሏል። ሶማሌላንድ እንደ አንድ የሶማሊያ ክልላዊ ግዛት የሚመለከቷት የአካባቢው ሀገራት አንዳች አስተያየት ባልሰጡበት ምርጫ ላይ የብልጽግናው መንግስት አቋሙን ይፋ አድርጓል። ትሰሙታላችሁ። በትግራይ ጦርነት ወቅት የተፈጸመ ወንጀል ዓለም አቀፍ ምርመራና ዳኝነት እንዲሰጠው በድጋሜ ተጠየቀም። በህወሓት ውስጥ የተፈጠረው ቀውስ የሰላም ስምምነቱ ገቢራዊነትን ከማስተጓጎል አልፎ የትግራይ ህዝብን አንድነት ሸርሽሯልም ተብሏል። ሌላኛው መረጃችን ነው። ተነባቢው ዘጋርዲያን ጋዜጣ የቀድሞን ትዊተር ያሁኑን ኤክስን መጠቀም አቁም ያለው ሲል ኩባንያው ደግሞ ዓለም አቀፍ የድንበር የለሽ የጋዜጠኞች ቡድን ከሶታል። ዘጋርዲያን ኤክስን መርዛማ መድረክ ብሎታል። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሆንላችሁ። የቢሮ ሐላፊው ካዲስ አበባ ታፍነው ተወሰዱ። የቢሮ ሐላፊው ከመታፈን ለማስለቀቅ መከላከያና ፌደራል ፖሊስ ያደረጉት ጣልቃ ገብነት አልተሳካም። ከዚህ በፊትም በተመሳሳይ መንገድ ምክትል ርዕሰ መስተዳድሩ ታፍነው እንደነበር ተገልጿል። የሶማሌ ክልል የፍትህ ቢሮ ሐላፊ የነበሩት አቶ አብዲ ጀማል ካዲስ አበባ መታፈናቸው ተሰምቷል። ባሳለፍነው ማክሰኞ የሲቪል ልብስ የለበሱ ሰዎች ካዲስ አበባ ቦሌ መድኃኒዓለም አካባቢ የታፈኑት አቶ አብዲ ጀማል የደረሱበት አልታወቀም። አፋኞቹ ሰዎች ግለሰቡን በድንገት ይዘው አፍናቸው ሲሄዱ ያስተዋሉ የዓይን እማኞች ለኢትዮ ፎረም እንደገለጹት ግለሰቡ እንደተያዙ የታፋኙ የአቶ አብዲ ወዳጅ ወደ ሆኑትና በፓኪስታን የኢትዮጵያ አምባሳደር ወደ ሆኑት አቶ ጀማል በህር መፍትሄ እንዲፈልጉ ስልክ መደወላቸውን ገልጿል። አቶ ጀማል በህርም ለመከላከያው ኢታማጆር ሹም ፊልድ ማርሻል ብርሃኑ ጁላና ለፌደራል ፖሊስ ኮሚሽነሩ ደመላሽ ገብረ ሚካኤል የአቶ አብዲ ጀማልን መታፈን ገልጸው አጋቾቹ ከአዲስ አበባ ሳይወጡ እንዲያዙ ተማጽነው እንደነበር የሚያስታውሱት ምንጮች ኢታማጆር ሹምና ኮሚሽነሩም ታጋቹን ለማስለቀቅ ጣልቃ ገብተው እንደነበር ገልጿል። ይሁን እንጂ አጋቾቹ የሁለቱንም ከፍተኛ ባለስልጣናት ጣልቃ ገብነት ከግምት ውስጥ ሳያስገቡም ከአዲስ አበባ በአቃቂ መውጫ በመኪና ይዘዋቸው ሄደዋል ተብሏል። ግለሰቦቹ ከየት የመጡና ማን እንደሆኑ የማያውቁት ምንጮቹም መሳሪያ ታጥቀው እንደነበር ግን ገልጸዋል። እንዲህ ያለ ገታን የሚፈጽመው የሶማሌ ክልል መንግስት ሊሆን እንደሚችል የሚገምቱ አስተያየት ሰጪዎች ከዚህ ቀደምም የሶማሌ ክልል ምክትል ፕሬዚደንት የነበሩት አብዱል ፈታሞ አሌምም በተመሳሳይ መልኩ ከአዲስ አበባ ታፍነው ወደ ጅግጅጋ ተወስደዋል ሲሉ ነው ያሳወቁት። የቀድሞ ምክትል ርዕሰ መስተዳደር ታፍነው ከተወሰዱ በኋላ ጅግጅጋ መድረሳቸው ቢታወቅም ፍርድ ቤትም ቀርበው አያውቁም ሲሉም አክሏል። ብልጽግና የመንግስት ሰራተኞችን የፋኖ ደጋፊ በማለት ደሞዝ ከለከለም። በክልሉ ከሱዳን ድንበር ጋር በሚያገናኘው ቀጠና የሚደረገው ውጊያ ከፍተኛ ሰብአዊ ጉዳት እያስተናገደ ያለው ሆኗል። ከሁለት ወራት በላይ ጊዜ ተቆጥሯል የፋኖ ኃይሎችን ከሱዳን መስመር አካባቢዎች ይዞታዎች ማስለቀቅ የሚል ዓላማ ያለው ከባድ ጦርነት በተለይም እንደ መተማ ባሉ ወረዳዎች በከባድ መሳሪያዎች ታግዞ መካሄዱም እንደቀጠለ ነው። ከመንግስት ወታደሮች ወደ ሱዳን ተሻግረው ከለላ ለመጠየቅ የተገደዱበት ጭምር ውጊያ ሲከናወን
ከናወንም ሰራዊቱ በሄሊኮፕተር በማመላለስ ጭምር ነው አገዛዙ እየተዋጋ ያለው ከሰሞኑም ለተከታታይ ቀናት ይሄው በስፋት ተስተውሏል ትናንት ምሽት በሰሜን ጎንደር ዳባት የተደረገው የተኩስ ልውውጥ እንደዚሁም ዛሬ ከሽዋሮ ቤት በቅርብ ርቀት በቀወት ወረዳ የተከናወነው ውጊያ የዛሬ የከሉሉ ውሎ ማሳያዎች ናቸው በጉልህ የሚጠቀሰው የዛሬ ያማራ ከለሉ ክስተት ግን የፊልድ ማርሻል ብርሃኑ ጁላ የባህር ዳር ጉዞና የተሰጣቸው ሽልማት ሆኗል የጠቅላይ ሚኒስትር አብይ አህመድ የከሉሉ ተወካይ አቶ አረጋ ከበደ በአማራ ክልል ህዝብ ባህል የክብር መገለጫ የሆነውን ካባን ጨምሮ ጦርና ጋሻ ለፊልድ ማርሻሉ ማበረከታቸውን መዘገባችንም ይታወሳል በርግጥ አቶ አረጋ ይህንን ሽልማት የመስጠታቸው ምክንያት በግልጽ አልተብራራም ነገር ግን ኢታማጆር ሹሙ ማህበር ውስጥ ጽንፈኛው ከተቀላቀለም በድሮን ህዝቡን ምንመታለን ባሉበት ዘመቻ ለተገደሉ እንዳሜን እነዮና መዝገቡ ታደለላሉ ህፃናት ያቸፈር ነፍሰ ጡርናቶች ይሆናል ተብሎ አይታሰብም ሰላ ድንጋይ አካባቢ ከልጃቸው ክርስትና ሲመለሱ ለተጨፈጨፉ 17 የቤተሰብ አባላትና ዘመዳዝማዶቻቸውም እንደዚሁ የሆነው ሆኖ ፊልድ ማርሻሉ ባለፈው ተከታታይ ሳምንታት የተከናወነውን ውጊያና የእስር ዘመቻ ለመገምገም ባህር ዳር ውሏቸውን አድርጓል በዚህ ዘመቻ ደግሞ አገዛዙን ሲያገለግሉ የቆዩ ሰዎችም ሰለባ ስለመሆናቸው መዘገባችን ይታወሳል ከዚህ ጋር በተያያዘ በአማራ ክልል በተለይም በምዕራብ ጎጃም ዞን በፋኖ ታጣቂዎች ቁጥጥር ስር በሚገኙት ደጋዳሞትና ቋሬት ወረዳዎች የመንግስት ሰራተኞች የጥቅምት ወር ደሞዝ እንዳልተከፈላቸው ታውቋል የዞኑ አስተዳደር ለወረዳ ሰራተኞች ደሞዝ አይከፈላችሁም ማለቱን ሰራተኞቹ ገልጿል በቋሪት ወረዳ ከወረዳው ካቢኔና የጸጥታ አካላት ከንግድ ባንክ ሰራተኞች ውጪ የሚገኙ የመንግስት ሰራተኞች ደሞዝ የማይከፈላቸው ለፋኖ ታጣቂዎች ድጋፍ ታደርጋላችሁ ተብለው ስለተፈረጀ እንደሆነም እንደተነገራቸው ነው የገለጹት ወደ ዞኑ መቀመጫ ፍኖተ ሰላም የሸሹ የወረዳ አመራሮች የፖሊስና የሚሊሻ አባላት ግን የጥቅምት ወር ደሞዝ ተከፍሏቸዋል ተብሏል በወረዳዎቹ አብዛኞቹ የመንግስት መደበኛ ስራዎችም ተቋርጧል ስለ ሰላም ተናገር ያለው አቅጣጫውን ማሳይቻለው ሲሉ የቀድሞው ፕሬዝዳንት ሳህለወርቅ ዘውዴ ተናገሩ በመጨረሻዎቹ አመታት የጦርነት ፕሮጀክቶቻቸውን የነቀፉባቸው ጠቅላይ ሚኒስትሩ በመስጋና መርሃ ግብሩ ላይ ሳይገኙ ቀርቷል በውጭ ግንኙነት ስራዎች 30 አመታት ልምድ ያላቸው ሳህለወርቅ ዘውዴም የኢትዮጵያ የመጀመሪያ ሴት ፕሬዝዳንት ሆነው የሰሩ ሲሆን በተለይም ከቅርብ አመታት ወዲህ ከአብይ አህመድ ጋር በነበራቸው የተለያየ መንገድ ምክንያት መነጋገሪያ ሆነው ቆይቷል በስልጣናቸው የመጨረሻ ሻቀናትም የሰው ልጅ ሆዱ ሲገፋው ጊዜም እንደ ሰው ሲገፋው መሄጃ መውጫ ሲጠፋው ዝምታ ብቻ ነው ተስፋው ኢላል መሐሙድ አንድ አመት ሞከርኩ ብለው በዝምታ የቻሉትን አንድ መልእክት ማስተላለፋቸውን ተከትሎ ጠቅላይ ሚኒስትር አብይ አህመድም ስልጣኑን ለታያዝ ቀስላሴ በድንገት ሲሰጡ በዝምታ የያዙትን ጉዳይ በፓርላማው መከፈቻለትን በንግግር እንዳይገልጡት መከልከላቸው የሚዘነጋ አይሆንም ዛሬ በአዲስ አበባ በተዘጋጀ የመስጋና መርሃ ግብር ላይ ግን ተናግሯል ይዛሬ 6 አመት ከደማ ያደረኩት ንግግር 18 ደቂቃ ነበር ለመዘጋጀት የነበረ ጊዜም ጥቂት ነበር ሲሉ አስተውሷል የቀድሞው ፕሬዝዳንት ሴቶች የሚለውን ቃል 29 ጊዜ ሰላም የሚለውን ቃል ደግሞ 30 ጊዜ ተናግሬ ነበር በማለት ያን ንግግራቸውን ያስተውሱት ሳለወርቅ ለራስ ያልዋሽም ለሌላም አልዋሽም አቅጣጫዬን አሳይቻለሁ በዛ መሰረት ለመስራት ሞክሬያለሁ ሲሉ ተደምጧል 18 ደቂቃ ነበር ስታቲስቲክስ ዘና ያለ ግን በግምት አቋርጠው ሴት የሚለውን ቃል 29 ጊዜ ሰላም የሚለውን ቃል 20 ጊዜ ለራሴ አባሽም ለሌላም አባሽም አቅጣጫ ያሳይቻለሁ በዛ መሰረት ለመስራት ሞክሬያለሁ የቀድሞዋ ፕሬዝዳንት የመስጋና መርሃ ግብር ላይ አባዱላ ገመዳ ተሾመ ቶጋም ቆንጅት ስነ ጊዮርጊስን ጨምሮ በተለይ ለርሳቸው ቅርበት ያላቸው ሰዎች ተገኝቷል የብልጽግናው ፕሬዝዳንትም ይሁን የሳቸው ሚኒስትሮች ግን የጦርነት ፕሮጀክቶቻቸውን በስተመጨረሻ የደገፉላቸው ሰው ሆነው ሳህለወርቅ ዘውዴ ያልቀረቡምና ዛሬ ሳይገኙ ቀርቷል ፕሮግራሙ ከተዘጋጀለት ዓላማ አኳያ ለቀድሞዋ ፕሬዝዳንት በጣም ውድና ከኢትዮጵያ እንዳይወጣ የተባለለት የሀገር ቅርስ ጭምር የተቀረጸበት የስዕል ስጦታ የተበረከተ ላቸው ሲሆን ከሚገባው ቦታ አስቀምጣለው በማለት ስጦታውን ላበረከቱላቸው መስጋናም አቀርቧል ተያይዘን መስራት አለብን ሲሉም ተናግሯል
የአቶ ሽመልስ አብዲሳ አስተዳደር በክልሉ በጅምላ እየተደረገ ያለውን የወጣቶችን አፈሳ ካደም በተመሳሳይ ከሰሞኑ በተለያዩ ስፍራዎች ሰላማዊ ሰልፍ ያስወጣቸውን ዜጎቹን ጉዳይም እጅ የለበትም ሲል ገልጿል። በክልሉ በበርካታ አካባቢዎች የወጣቶች አፈሳ እየተከናወነ ስለመሆኑና እነዚህ ወጣቶችም ወደ ማቆያ ማዕከላት እየተወሰዱ ከዛም ወደ መከላከያ ስልጠና እንደሚመላለሱ ተደጋግሞ በበቂ ማስረጃዎች መዘገቡ የሚታወስ ነው። የጅምላ አፈሳው በተለይም በወጣቶችና በቀን ስራ በተሰማሩ ዜጎች ላይ ትኩረት ያደረገ ሲሆን ከታፈሱ በኋላም በትምህርት ቤቶችና በሌሎች ቦታዎች ላይ እንዲቆዩ ይደረጋል። በቀጣይነትም የታፈሱ ዜጎችን ወደ ወታደራዊ ዘመቻ እንዳይሄዱ ለመፍታት በየአካባቢዎች የሚገኙት የመንግስት ሰዎች ከደላሎቻቸው ጋር በመሆን የተለያየ መጠን ያለው ገንዘብን ይደራደራሉ። አቶ ጆር መሐመድ አንድ የቅርብ ሰው ቤተሰቦቹ 300 ብር ከፍለው ልጃቸውን ከአፈሳ እንዳዳኑት ምስክር አቅርበው የጉዳዩን አሳዛኝነት ከሰሞኑ አጋርተውም ነበር። ይህንን ደግሞ ከፍሎ ያመለጡ ሰዎችና ቤተሰቦቻቸውን ማረጋግጠውታል። የብልጽግናው ልሳን ፋና ቴሌቪዥን ደግሞ የታፈሰ ወጣት የለም ጅምላ አፈሳ የሚባለው ሙሸት ነው ሲሉም የኦሮሚያ ክልል ባለስልጣናት ነገሩ በማለት ዘግቧል። እንዲህ ያለ ፍጹም የተሳሳተ ምላሽን የሚሰጡ ባለስልጣናት የሚሆን ያገዛዙ ልሳናት የሚዘግቡት እንግዲህ ጉዳዩን የብልጽግናው ሰዎች፣ የጸጥታ አካላት፣ ነዋሪዎቹም በጠራራ ፀሐይ ጭምር እየተመለከቱት ባለበት ነባራዊ ሁኔታ ነው። የአቶ ሽመልስ አብዲሳ አስተዳደር የካደው ግን ይህንን ብቻ አይደለም፣ ሰሞንኛዎችን ሰልፎችንም እኔ ያላስተባበርኩም በማለት ጭምር እንጂ። ዓለም አቀፍ አደራዳሪዎች ከኦሮሞ ነጻነት ሰራዊት ጋር ለሶስተኛ ዙር ድርድር እንዲቀመጥ ጠይቀው ታሻፈረኝ ማለቱን አቶ ጁዋር የገለጹለት ብልጽግና በየትኛውም የሀገሪቱ አካባቢዎች መንግስት ከሚያስተባብራቸው ሰልፎች ውጭ ምንም አይነት ሰላማዊ ሰልፍ የተከለከለ እንደሆነ እየታወቀም የሰሞኑን የክልሉን ሰልፎችን ግን እኔ ያላስተባበርኩም ሲል ክዷል። አንድ የጫንጮ ከተማ ኗሪ ለኢትዮ ፎረም ሲናገሩ የመንግስት ሰዎች የሰላም ጉዳይ ነው እንዳትቀሩ ብለው ቀስቅሰውናል፣ መቅረት የሚያስቀጣ ስለመሆኑም የተነገረው በይፋ ነው በማለት ነው። የአቶ ሽመልስ አብዲሳ አስተዳደር መግለጫ ግን ህዝቡ ሰላምን ከመጠማቱ የተነሳ የወጣውን ሰላማዊ ሰልፍ በመንግስት አስተባባሪነት እንደተካሄደም ለማሳየት መሞከር ከእውነታ የራቀና የህዝቡን ቁስል በእንጨት መንካት እንደሆነ የሚታሰብ ነው ብሏል። ትናንት አቶ ጁዋር መንግስት በአንድ በኩል ጉዳዩን የያዙ ሀገሮችን ለሶስተኛ ዙር የሰላም ንግግር የሚያደርጉትን ውትወታ ባለመቀበል፣ በሌላ በኩል ምስኪኑን ህዝብ ወደ ፀሐይ በማውጣት ማስወትወት ትክክል አይደለም፣ በማስመሰል ሰላምን ማውረድ አይቻልም ሲሉ ገልጸው ነበር። የኦሮሞ ነጻነት ሰራዊትም አገዛዙ የህዝቡን እውነተኛ የሰላም ጥያቄ ለራሱ ጥቅም እያዋለው ይገኛል ሲል መግለጹ አይዘነጋም። የአሜሪካ ፕሬዝደንታዊ ምርጫ ገና ሳይጠናቀቅ መልእክት ለዶናልድ ትራምፕ እንኳን ደስ አለ መግለጫ ያወጣው የብልጽግናው መንግስት የሶማሌላንድ ምርጫ ውጤት ይፋ ከመሆኑ አንድ ሳምንት አስቀድሞ እንኳን ደስ አላችሁ ብሏል። ሶማሌላንድን እንደ አንድ የሶማሊያ ክልላዊ ግዛት የሚመለከቷት የአካባቢው ሀገራት አንዳች አስተያየትን ባልሰጡበት ምርጫ ላይ የብልጽግናው መንግስት አቋሙን ይፋ አድርጓል። የብልጽግናው መንግስት ከ2016 አጋማሽ ጀምሮ ወዳጅ ያደረጋትን ሶማሌላንድን ከሞቃዲሾ አብዱላይ ፎርማጆ አስተዳደር ጋር ወዳጅ በነበረበትና እስከ 2015 ዓመተ ምህረት በነበረው ጊዜ ግን ፊቱን አዙሮባት እንደነበር አይዘነጋም። መርህ የለሽ የሌላን ሀገር ሉዓላዊነት የጣሰና ህገወጥ በሚል ዓለም አቀፋዊ ውግዘትን የገጠመው የመግባቢያ ውል ከተፈራረመ በኋላ ደግሞ የሶማሌላንድን ጉዳይ የማይነሳም የማይጣልም አድርጎት ቆይቷል። የመግባቢያ ውሉን ለምርጫ ቅስቀሳቸው ለመጠቀም ፍላጎት የነበራቸውና የጠቅላይ ሚኒስትር አብይ አቻ ሆኖ ስምምነቱን የፈረሙት የሶማሌላንዱ ፕሬዚዳንት ሙሴ ቤሂም ከብልጽግናው መንግስት ትብብር ሳይደረግላቸውም ቀርቷል። ለጉዳዩ ቅርበት ያላቸው አስተያየት ሰጪዎች እንደሚሉት የሙሴ ቤሂ ዋና ተፎካካሪ የሆኑት አብዱላሂ ኢሮም በምርጫችን ላይ ጣልቃ ትግቡብን ብለው ለብልጽግናው መንግስት መላካቸውን ተከትሎ ብልጽግና ለፕሬዚደንቱ ድጋፍ ማድረጉን ትቶታል ይላሉ። ባሳለፍነው ዓመት ወደ ባምጠቸላችኋለሁና እንኳን ደስ አላችሁ ካሉ በኋላም ዘንድሮ ደግሞ እኔ ሳልሆን ልጆቻችን የወደብ ባለቤት ያደርጓችኋል ነው ያልኩት ያሉት ጠቅላይ ሚኒስትር አብይ አህመድ የመግባቢያ ውልን ትቼዋለሁ ሲሉ ለተባበሩት መንግስታት ጭምር መናገራቸው አንድ ሰሞን መዘገቡ ይታወሳል። አሁን ደግሞ አንዳንድ አስተያየት ሰጪዎች የብልጽግናው አገዛዝ የሙሴ ቤሂን መሰናበት ይፈልጋል ይሉና ምክንያታቸውን ሲያስቀምጡ ደግሞ የመግባቢያ ውሉን የተፈራረሙት ፕሬዚደንቱ ስለተሸነፉ ተፈጻሚ ማድረግ አልቻልኩም ብሎም በአገር ውስጥ ለህዝቡ ለመናገር በማሰቡ እንደሆነ ይገልጻሉ። ይሁን እንጂ የሙሴ ቤሂ ተፎካካሪ ሆነው ምርጫው ላይ የተሳተፉት እጩዎች ሁለቱም የመግባቢያ ውሉን የሚቃወሙ አይደሉም። እንዲህ ያለ አቋምን ሲንጸባረቅባት በነበረችው ሶማሌላንድ የተካሄደው ምርጫ
የብልጽግናው አገዛዛው ድሶ መግለጫ ያወጣ ሲሆን በሶማሌላንድ የተካሄደው ምርጫ ነጻና ፍትሃዊ ነበር ብሎታል። የቀድሞው የሌሴቶ ጠቅላይ ሚኒስትር የመሩት ዓለም አቀፍ የታዛቢዎች ቡድን የብልጽግናው መንግስት ተቋማት ስለመሳተፋቸው ያልገለጸው የውጭ ጉዳይ ሚኒስትር የተካሄደውን ምርጫ ዲሞክራሲያዊና ነጻ ሲል ማወድሶታል። የምስራቅ አፍሪካና የኢጋድ አባል ሀገራት ሶማሌላንድን የሶማሊያ ግዛት አድርገው ስለሚቆጥሯት እንዲህ ያለ ይፋዊ መግለጫ የማውጣት ልማድ የሌላቸው ሲሆን ኢትዮጵያም ከዚህ ቀደም አድርገው አታውቅም። የአሜሪካ ምርጫ ገና አሸናፊው ባልተለየበትና ቆጠራውን ባልተጠናቀቀበት ሁኔታ ቀድሞ ዶናልድ ትራምፕን እንኳን ደስ ያለህ ያለው የብልጽግናው መንግስት የሶማሌላንድ የምርጫ ኮሚሽን ውጤቱን ከማሳወቁ 6 ቀናት አስቀድሞ እንኳን ደስ አላችሁ ብሏል። ሶማሌላንድ የምርጫው ሂደትም ሆነ ውጤት ይፋ የምታደርገው ከ6 ቀናት በኋላ ህዳር 12 2017 ነው። በትግራይ ክልል በጦርነት ወቅት የተፈጸመው ወንጀል ዓለም አቀፍ ምርመራና ዳኝነት እንዲሰጠው በድጋሚ ተጠየቀም። በህወሓት ውስጥ የተፈጠረው ቀውስ የሰላም ስምምነቱን ገቢራዊነት ከማስተጓጎል አልፎ የትግራይ ህዝብ አንድነትን ሸርሽሯልም ተብሏል። ትግራይ ክልል ውስጥ የሚንቀሳቀሱ 7 ሲቪል ማህበራት ባወጡት መግለጫም በክልሉ ውስጥ መንግስታዊ ቢሮክራሲ ለፖለቲካዊ ፍላጎት ማስፈጸሚያ እየዋለ ነው ሲሉ ገልጸዋል። የደቡብ አፍሪካው የሰላም ስምምነት አፈጻጸምን ለመከታተልና ለመገምገም የሚያስችል ምክር ቤት ለማቋቋም የተደረገው ጥረት የተደናቀፈ መሆኑን ያነሱት ማህበራቱም ይህንን ምክር ቤት እንዲመሰረትም ጠይቋል። በህወሓት ውስጥ ያለው መከፋፈልና ለመግባባት አመራሮቹ የሰላም ስምምነቱን እንዳይተገብሩት ከማድረግ አልፎ የህዝቡን አንድነት እየሸረሸረ የመንግስትን መዋቅር እየረበሸና የትግራይ አቅሞችን እየበተነ ነው ካሉ በኋላ የህወሓት አመራር ካለፉ ኪሳራዎቹ ተምሮ ተጨማሪ ቀውስን ከመፍጠር እንዲቆጠብም ጠይቋል። የትግራይ ህዝብ ለፈተና በተጋረጠበት ወቅት የዳነው በአንድነቱ መሆኑን የሚያነሱት ማህበራቱ ይህ አይነት ህብረትና አንድነት የትኛውም የፖለቲካ ፓርቲ የሌለው ልንጠብቀውና ልናስቀጥለው የሚገባ አቅም ነው ሲሉም ነው የገለጹት። የጊዜያዊ መንግስቱ ሁሉም የትግራይ ህዝብ የሚወከልበት ክልል አቀፍ መድረክ በማዘጋጀት ግልጽና አሳታፊ ምክክር የሚደረግበት ሁኔታን እንዲያመቻችም ጥሪ አቅርቧል። ተነባቢው ዘጋርዲያን ጋዜጣ የቀድሞን ትዊተር ያሁኑን ኤክስን መጠቀም አቁም ያለው ሲል ኩባንያው ደግሞ ዓለም አቀፉ ድንበር የለሽ ጋዜጠኞች ቡድንን ከሶታል። ዘጋርዲያን ኤክስን መርዛማ መድረክ ብሎታል። በብሪታንያ በየለቱ ከሚታተሙ ተነባቢ ጋዜጦች አንዱ የሆነው ዘጋርዲያን ጽሁፎችን በኤክስ ላይ መለጠፍ አቁም ያለው ብሏል። ጋዜጣው ይህ በቀድሞ ስሙ ትዊተር ይባል የነበረውና አሁን ኤክስ በሚል የተቀየረውን የማህበራዊ ሚዲያ አገልግሎትን ባለቤቱ ኤለን ማስክ ፖለቲካ ለመቅረጽ የሚጠቀምበት መርዛማ መድረክ ነው ብሏል። የብሪታንያው ዕለታዊ ጋዜጣ ዘጋርዲያን ረቡዕ ዕለት በቀድሞ ትዊተር ተብሎ በሚጠራው የማህበራዊ ሚዲያ ኤክስ ላይ ይዘትን እንደማይለጥፍ አሳውቋል። ጋዜጣው በኤክስ ላይ በመለጠፍ ከሚያገኛቸው ጥቅሞች ይልቅ አሉታዊ ጎኖቹ እየበዙ መጥተዋል፣ አገልግሎቱም ሆነ ጋዜጠኝነት በሌላ ቦታ ማስተዋወቅ የበለጠ ይጠቅማል ብለን እናስባለን ያለው ዘጋርዲያን የቀይ ዘመም የሴራ ንድፈ ሀሳቦችንና ዘረኝነትን ጨምሮም በየመድረኩ ላይ የሚንጸባረቀው ይዘት የሚረብሽና አሳሳቢ እየሆነ መጥቷል ብሏል። ይህ በተለይም የኤክስ ባለቤት ኤሎን ማስክ ለዶናልድ ትራምፕ ወደ ዋይት ሀውስ መመለስ ግፊት ካደረገ በኋላ የበለጠ እየጨመረ ነው ሲልም አክሏል። ለዩናይትድ ስቴትስ ፕሬዝደንታዊ ምርጫ ዘመቻ ያገለግለው ኤክስ መርዛማ የመገናኛ ብዙሀን መድረክ መሆኑንና ባለቤቱ ኤሎን ማስክ የፖለቲካ ንግግሮችን ለመቅረጽ ተጽዕኖ ሊጠቀምበት ችሏል ሲልም አክሏል። በተያያዘ የድንበር የለሽ ሐኪሞች ቡድን ኤክስን ሀሰተኛ መረጃን በማሰራጨት ወንጀል መክሰሱን አሳውቋል። ቡድኑ በፈረንሳይ ባቀረበው ክስ ኩባንያው ያሰራጨው መረጃ እንዲነሳ ቢቀርብለትም አለማንሳቱን ያትታል። ቡድኑ ክሱን ያቀረበው የማህበራዊ ሚዲያ አገልግሎት ሰጪ ኩባንያዎች ተጠያቂ መሆን እንዳለባቸው ለማሳየት ነውም ብሏል። ትዊተር አሰራጭ የተባለው መረጃ ደግሞ የዩክሬን ሰራዊት ከናዚ አስተሳሰብ ጋር የሚያገናኝ ነው የተባለው። የተወደዳችሁ የኢትዮ ፎረም ቤተሰቦች ለአሁን ያሰባሰብናቸው መረጃዎች ይህንን ይመስሉ ነበር። አበቃን። ቸር ያሰማን።